የጉለሌው ጅብ ፈተና በቋሚነት በራሱ ጥረት ጉድጓድ መስሎ የሚኖረው ጅብ ሰው በቆፈረለት ጉድጓድ ውስጥ ዘው ብሎ ገባና መውጫው የሰማይ ያህል ራቀው። ከ36 ሰዓታት በላይ የነፍስ አድን ግብግብ ያካሄደው የጅብ ግልገል ያለ ሰው ልጆች ድጋፍ ከተዘፈቀበት ጉድጓድ መውጣት ከቶንም ቢሆን አልተቻለውም። ጉዳዩ የተከሰተው ሐምሌ 13 ቀን 2011 ዓ.ም ኩለሌሊት ላይ ነው። ቦታው ደግሞ በጉለሌ ክፍለ ከተማ የጉለሌ ጽዋት ማዕከል አጠገብ ከሸገር ኤፍኤም ትንሽ ከፍ ይላል። ለነፍስ አድን ተግባር ወደ እንጦጦ ሲጓዝ የነበረው የኢትዮጵያ ዜና አገልግሎት አንድ ቡድን እግረ መንገዱ የጅብ ግልገሉን ሕይወት ታድጎ ተመልሷል። ቡድኑ ወደ እንጦጦ ያመራው ሐምሌ 22 ቀን 2011 ዓ.ም በአንድ ጀንበር 200 ሚሊዮን ችግኝ ለመትከል በተያዘው የአረንጓዴ አሻራ እቅድ መሰረት የኢዜአ ሰራተኞች ችግኝ የሚተክሉበት ቦታ ለማመቻቸት ነበር። ዛሬ የምንተክላቸው ችግኞች በዋነኛነት ነገ የእኛኑ ሕይወት የሚታደጉ ደኖች መሆናቸውን አያጠራጥርም። ችግኙ ደን ሆኖ ለዱር እንስሳት መጠለያነት እንደሚያገለግልም ተፈጥሯዊ እውነታ ነው። እናም የችግኝ ተከላ ፕሮግራሙ የሕይወት አድን ተግባር ነው ቢባል ማጋነን አይሆንም። ቡድኑ ለነፍስ አድን ተግባር ተጉዞ የጅብ ግልገሉን ሕይወት ታድጎ ተመለሰ ያልነውም ለዚህ ነው። ብዙም ያልጠነከረው የጅብ ግልገል አገር አማን ነው ብሎ የሌሊት ስራውን ሲያከናውን ዘው ብሎ የገባበት ጉድጓድ ለኤሌክትሪክ ምሰሶ ተብሎ የተቆፈረ ነበር። ጅቡ ጉድጓድ ውስጥ ሆኖ መሬቱን እየቧጠጠ ለመውጣት ሲታገል ያገኙት ደግሞ የክፍለ ከተማው ሮንዶዎች ነበሩ። ታጣቂዎቹ ሐምሌ 14 ቀን ረፋድ 3 ሰዓት አካባቢ ያዩትን ሁሉ ለጉለሌ ክፍለ ከተማ አካባቢ ጥበቃና አረንጓዴ ልማት ጽፈት ቤት ሪፖርት ያቀርባሉ። የጽፈት ቤቱ ባለሙያ አቶ ደረጀ ሙልጌታ አንዴ የአካባቢውን ህብረተሰብ በማሰባሰብ ጅቡ የሚወጣበትን አማራጭ ሲያፈላልጉ፣ መፍትሄው አልመስል ሲላቸው ደግሞ ለዱር እንስሳት ጥበቃ ባለስልጣን ለማመልከት ሲያቅማሙ ነበር 5 አባላት የያዘው የኢዜአ የችግኝ ተከላ አስተባባሪ ቡድን በቦታው የደረሰው። ክስተቱ 5ቱን አባላት ያስደነቀ ነበር። ጅቡን ለማውጣት በተደረገው ርብርብ ግን 3 አይነት ሚና ነበራቸው። አንደኛው ቡድን ጅቡ እንደምንም መውጣት አለበት የሚል ጽኑ አቋም ይዟል። ሁለተኛው ቡድን ጎመን በጤና ብሎ ከመጀመሪያው ጥጉን ይዞ አርፎ ተቀምጧል። ሶስተኛው ቡድን ደግሞ ፈራ ተባ ያለ ቆይቶ ጅቡ ሲንቀሳቀስ እግሬ አውጪኝ ብሎ የፈረጠጠ ነው። ጅቡ ከነበረበት ጉድጓድ መኪናቸው እስከ ቆመበት አስፋልት ድረስ የሸሸው የኢዜአ ባልደረባ በልስቲ አለምነህ ነበር። በልስቲ ሮጥ ካሉ ይህን ያህል ፈሪ ነህ እንዴ የሚለው የጸሐፊው ቀዳሚ ጥያቄ ነበር። አንተ ራስህ ትቀልዳለህ እንዴ? ከጅብ ጋር መቃለድን የሚያዋጣው እኮ ሐረር ከተማ ላይ ብቻ ነው፣ ምክንያቱም ደግሞ የሐረር ጅቦች ሰው የለመዱ ናቸው በሚል መልስ ጠያቂውን መልሶ አፈግጓል። ጅቡን ከገባበት ጉድጓድ ለማውጣት ሁነኛ መፍትሄ ያገኘው ግን ሾፌሩ ካሳሁን አሊ ነው። ጥረቱ ሰምሮም ጅቡ ከተዘፈቀበት ረግራጋማ ጉድጓድ ወጥቶ ከዘመዶቹ ጋር እንዲቀላቀል ተደርጓል። ካሳሁን ሂደቱን እንደሚከተለው ይተርከዋል። ባለማቋረጥ የሚሰቀጥጥ የስቃይ ድምፅ በማሰማትና መሬቱን በመቧጨር ከጉድጓዱ ለመውጣት ይታገላል፣ ግን አልቻለም። አንድ ነገር በማድረግ ልንረዳው እንደሚገባን ተሰማኝ። መወጣጫ ይሆን ዘንድም ጉቶ ነገር ወደ ጉድጓዱ ጨመርኩ፣ አሁንም አልቻለም። እናም ረዘም ያለ ተጨማሪ እንጨት አስገባንና ተንጠልጥሎ ወጣ ይለናል። ጅቡ እንደምንም ከወጣ በኋላ ወደ ሰዎች ዞር ብሎ ሳይመለከት ባለ በሌለ አቅሙ ፍጥነቱን ጨምሮ ወደ ጫካ መፈትለኩን ሾፌሩ ካሳሁን አሊ በፈጸመው ተግባር መርካቱን በሚያንጸባርቅ መልኩ ተናግሯል። ሾፌሩ ካሳሁንና አቶ ደረጀ ጅቡን ለማውጣት ሲታገሉ ሌላው የኢትዮጵያ ዜና አገልግሎት ባልደረባ አቶ ዮሐንስ ወንድራድ ደግሞ በቪዲዮ በመቅረጽና ፎቶግራፍ በማንሳት ክስተቱን ለታሪክ በተንቀሳቃሽ ስልኩ አስቀርቶታል። ይህንን ክስተት ለመጻፍ ያነሳሳኝ ከቅርብ ጊዜ ወዲህ በአገራችን እየታየ የመጣውን የእርስ በርስ ግጭት መነሻ በማድረግ ነው። ግጭቱ አሁንም ድረስ እንቆቅልሽ እንደሆነብኝ ነው። በአንድ በኩል ኢትዮጵያዊ ባህላቸውን ጠብቀው በአምሳላቸው ለተፈጠረው የሰው ልጅ ይቅርና ለእንስሳትም ጭምር የሚያዝኑና የሚሳሱ ደጎችና ሩህሩሆች ያሉባት ምድር ናት ኢትዮጵያ። በሌላ በኩል ደግሞ ወንድም በወንድሙ ላይ እየተነሳ በጠራራ ፀሐይ የመንጋ ጥቃት ሲፈጽም ይታያል። ታዲያ እነዚህ በአንድ ሚዛን እኩል ማስቀመጥ ይቻል ይሆን የሚለውን ጥያቄ በመሰንዘር እንድንነጋገርበት ለመነሻ ያህል ነው። ነገርን ነገር ያነሳው ይባል የለ። ስለ ጅብ ሲነሳ የአዲስ አበባ ከተማና የጅቦች ገጠመኞችን አስመልክተው የኢዜአ ባልደረቦቼ የሚከተሉት ሀሳቦች አስካፍለውኛል። በአስኮሊ ሰፈር አንድ ጅብ ጊዮርጊስ ቤተክርስቲያን ሰንበቴ ቤት ውስጥ ቁጭ ብሎ ሲቁለጨለጭ ተገኘ ያለኝ ባልደረባዬ መታፈሪያ ግርማ ነው። ሌላዋ የስራ አጋሬ የንጉሱ ውቤ በበኩሏ በቅርቡ አንድ ጅብ ቦሌ አራብሳ ኮንዶሚኒየም አራተኛ ፎቅ ላይ ተገኝቷል። በልስቲ አለምነህ የሰማውን እንዳጋራይ ከሆነ ደግሞ ጅቦች አዲስ አበባ መሀል ከተማ ድረስ እንደሚዘልቁ ነው። ባሻወልዴና ሰሚት ኮንዶሚኒየሞች አካባቢ ጎራ ማለታቸው የተለመደ ነው ብሏል። ጅቦቹ ከተማ ያስመረጣቸው በእኛው በሰው ልጆች ጦስ መጠለያቸውን መንጥረን በቂ ምግብ እንዳያገኙና መረጋጋት እንዲያጡ በማድረጋችን ነው። ግድ የለም ጦሰኞቹ እኛው ብንሆንም ልንክሳቸው ደግሞ ሽር ጉድ ማለት ጀምረናል። ችግኞችን በመትከል ለእኛም ሆነ ለእነሱ ምቹ ሁኔታ ይፈጠራል። ስለዚህ ለራሳችንም ሆነ ለሌሎች ፍጥረታት ሁሉና አረንጓዴ ልማት መከተል አማራጭ ሳይሆን ተመራጭ ነው።